የብዛየው ታደለ ቢዘኑ ይባላል። የኢስት አፍሪካን ሆልዲንግስ ኩባንያ የቦርድ ሊቀመንበር ነኝ። ከሁሉ አስቀድሜ ሞላ ኢትዮጵያ እንኳን ለአዲሱ አመት ለ2013 በጤና አደረሳችሁ ማለት ወዳለሁ። አዲስ የሳብሎን ኢንቨስትመንት ሳይጨምር ኩባንያዎቻችን ያለውን የኮቪድ-19 እና ሌሎች ችግሮች ሁሉ ተቋቁሞ ያመረቱት ምርት ለገበያ በማቅረብ እና የ6.2 ቢሊዮን ብር ሽያጭ በማካሄድ በተለያዩ የታክስ አርእስቶች 700 ሚሊዮን ብር ግብር ለማስገባት ችለዋል። ለሰላም እንጣር የሰላም አርበኛ ነው። በድጋሚ መልካም አዲስ አመት እንዲሆንልን እመኛለሁ።